ከጓደኞቼ ጋር ድብብቆይ ሲጫወት በጀርባዬ እንደተንጋለልኩ ጣሊያን ከሰማይ የወረወረችው ቦምብ አጠገቤ የቆሙትን ሰው ድራሻቸውን ሲያጠፋ እኔ በአምላክ ቸርነት ተፈጠርኩ ተረፍኩ። ይሄን ያሉት ደግሞ አይነሰውሩ ባለቅኔ አያሌው ታምሩ ናቸው። ዛሬ ክፍል 1 ውይይታቸው ይሰማል። ውይይት ከእውቁ ባለቅኔ አያሌው ታምሩ ጋር ክፍል 1 ከዚህ በፊት ከእውቁ ኢትዮጵያዊ ደራሲ አዲስ አለማየሁ ጋር የተደረገውን ውይይት ባቀረብንበት ሰሞን አዲስ አበባ ውስጥ መታተም የጀመረች አንዲት መጽሔትም በአንደኛው እትሟ ይዛቸው ብቅ አለች። ለዲማው ጊዮርጊስ ባለቅኔ ጥሩ አጋጣሚ ነበር በሁለት አቅጣጫዎች ለኢትዮጵያ ሕዝብ መቅረባቸው። ከሌላው የዲማ ጊዮርጊስ ሊቅ ታያለው ታምሩ ጋርም ተዋይቼ ነበርና ዛሬ የመጀመሪያውን ክፍል ለማቅረብ እየተዘጋጀው ሳለሁ ባለቅኔውን የጦቢያ ልጅ ጦቢያ መጽሔት ባሁን እትሟ ይዛቸው ከቻለች። የግዜር ያለህ ያገር ያለህ የሰው ያለህ ያስባለች። እነዚህ የዲማ ልጆች ሲያስነግሩም ሲያጽፉም ተማክረው ነው እንዴ አሰኙኝ። እኔ ደግሞ ላለቃ ያለው ታምሩ አዲስ አበባ በሄድኩበት ጊዜ ተክለ ሃይማኖት በታች ካለው መኖሪያ ቤታቸው ውስጥ ለሁለት ሰዓታት ያደረኩትን ቃለ መጠይቅ ዛሬ ማሰማት እንጀምራለን። ለመከራ የጣፈኝ ነኝ ለጉድ ያስቀመጠኝ በተወለድኩ በሶስት ዓመቴ አይኔ ጠፋ። ከፍስል ደግሞ የዘመናዊ ተማሪ ቤት ኃላፊዎች ሳይቸግራቸው የዘመኑን ትምህርት ነፈጉኝ ይላሉ አለቃ ያለው ታምሩ። እኔማ ገና ከጥንቱ በንጽህና በብህትውና መንኜ ገዳም መኖር ነበር ምኞቴ። ግን የአምላክ ፈቃድ ስላልነበረ በህልም ያሳየኝን እውን አድርጎ ይኸው አዲስ አበባ ሆኜ ወገኖቼን ማስተማር ኖርኩ ይላሉ። የምን ህልም አልኳቸው። ገና አዲስ አበባ ስመጣ ደጌን አፋፍ ላይ መልካ ተክለ ሃይማኖትን በህልሜ ስደግም ውስተ ሀገር ከእግዚኦ ምርሃን ነው ብዬ ጨረስኩ። አቤቱ በአገር ውስጥ ምራኝ እንዲል እና እርሱ ባለቤቱ በመራኝና በፈቀደው 12 ዓመታት ሙሉ ሳስተምር ቆይቼ በኋላም ትዳርጄ አሁንም አብራኝ ካለች ውድ ባለቤቴ 14 ልጆች ወለድን እግዚአብሔር ይመስገን ብለው ያቀረቡልንን ሻይ ፉት ማለት ጀመሩ። እኔም የኔን አድርጌ እንግዲህ ይህን ሁሉ ያሉኝን ቀርጸዋለሁና ተዘጋጁ ብዬ ተዘጋጁ። በነገራችን ላይ አለቃ ያለው ብዙ ጊዜ በዚህ ፕሮግራማችን ቀርባሉ ተባባሪያችን ናቸው እና ለዚያ መስጋና አቅርቤ ነው። እስቲ ያለቃ ከልጅነት እድሜ ይነሱና ታሪኮን ያውጉኝ የሚለውን የመጀመሪያ ጥያቄ ያቀረብኩት ከሆነ አስቀድሞ ምሩቅ እንተዋወቅ የነበረውን እግዚአብሔር በቸርነቱ አገናኝቶን ቃል በቃል እንደምንነጋገር ስላደረገ ክብር ምስጋና ይግባው። እኔ ጠቅላላ ይሄ ዘመኔ እንግዲህ ወደ 64 ዓመት ይሆናል። ያለፍኩባቸው መንገዶች ሁሉ የፈተና መንገዶች ናቸው። ከህፃንነት ጀምሮ በሶስት ዓመት ተኩል እንደነገረኝ አይኔ የጠፋበት ዘመን ነው። እስከ 7 ዓመት ድረስ በወላጆቼ ቤት ነበርኩኝ። ከ7 ዓመት በኋላ ግን ወደ ትምህርት ቤት ገባሁ። ከዚያ ጊዜ ጀምሮ ወደ ቤተሰቦቼ አልተመለስኩም። ቤተሰቦቼ ጎጃም ክፍለ ሀገር በምስራቁ በቸና አውራጃ ዲማ ቅዱስ ጊዮርጊስ በሚባለው አገር ውስጥ ነው። የተማርኩትም ያደግኩትም እዚያው ነው። ሌላ አላውቅም። አገኘሁት የምለው እውቀት ሁሉ ከዚያው ከዲማ ያገኘሁት ነው። በጠላት ጊዜ እዚያው ነበርን። አውሮፕላንም ሲደበደብን ሸሽተን የምንገባው ቤተ ክርስቲያን ነበረ እና ከነሐሴ 12 ቀን እስከ መስከረም 18 ቀን 31 ዓመተ ምህረት ያለማቋረጥ በቀን በቀን ደብድቦታል። ግን ቤተ ክርስቲያኑም አልተቃጠለም። ህዝቡም እንደ አደጋው ብዛት ይህንን ያህል ሞተ የሚባል አይደለም። ሶስቶች ናቸው በዚህ ጊዜ ውስጥ የሞቱ። ከአርባ ቀን በላይ በተደረገ ድብደባ ሶስቶች ናቸው የሞቱ። ኋላ የማይቻል ቢሆን በእግር ከላይ በአየር ከታች በእግር መድፍ መትረየስ ጭኖ ገብቶ አገሩን አቃጠለ። ቤተ ክርስቲያኑን ለማቃጠል ሞከረ፣ ሳይቻል ቀረ። በዚህ ምክንያት ተረፈ እና በታቦቱ ገቢረ ታምራት እንዳን። ይልቁንም ነሐሴ 12 ቀን መጀመሪያ አደጋ የደረሰበት ቀን በመሆኑ
እኔና ጓደኞቼ ልጆች ነን ጊዜው ክረምት እንደመሆኑ መጠን ሳሩ አድጎ እኛ በሳሩ ውስጥ የተሽለፈለክን ነበር ምንጫዋት ስለዚህ ጓደኞቼ እንደዚህ አድርገው እንደዚህ አንጋለው አስረውኝ ሄዱ በጀርባው ተኝተው ግሮን ዘርግተው እጆን ወደ ላይ አርገው እጆን ዘርግተው ልክ እንደብራና ዋጥረው አንገቴን ጭምር ከመሬቱ ጋር ከወዲኛው ሳር ከወዲኛው ያመጡ አጣልፎ አስረው ጥለው ሄዱ ያን ጊዜ ራስጌ እድንጋይ ላይ ቆሞ ዳዊት የሚደግም ሰው ነበር ታውን ሲያለ ይቆጣን ነበር እኛ ግን ከጫታችን በቀር ሰው ይሆናል ስማንም ወደ አውሮፕላን መጣ ሰውየው ላይ ጣለ ገና መጀመሪያ እንደመጣ ነጭ ልብስ ለብሶ ነበር የቆመ ሰውየው ላይ ጣለ ሰውየውን ከግንቡ ውጪ ጥቃቤቱ ግቢ በዛፍ ወንዛ ዛፍ ነበር በዚያ ላይ ወሩሮ ጥቃቤቱ ግቢ ጣለው ድንጋው ተፈነቀለ እሱን ተከትሎ ሄደ እኔ ግን ያ የደኩበት መሬት ሲገለባበት በቀኝ እጄ ያለው ጉሊት ሳር አብሮኝ ተነሳ የቀረው ተበጣጥሶ ከዚያ ሮጬ ሂጄ ቤተ ክርስቲያን ገብቼ ደንኩኝ እንግዲህ ከዚያ ካለፍኩ ጀምሮ እኔም ጓደኞቼን ከተማሪዎች ጋር አድርጌ መጀመሪያ ንባብ መዝሙረ ዳዊት ከዚያም ቀጥሎ ዜማ ከዚያም ቀጥሎ ቅኔ ከዚያም ትርጓሜ መጻሕፍት አቋቋም በቤተ ክርስቲያን ሙያዎች የሚቀመሰውን ሁሉም በጊዜው ሞክሬያለሁ አንድ ሐሳብ የነበረኝ ከልጅነቴ ጀምሮ ደካማነቴን አውቃለሁኝ እና አንድ ነገር ቢጎድል ምናልባት እግዚአብሔር ይድልየን መተዳደሪያን በዚያ በኩል ካደረገው ያንን ሳላውቅ ከቀረሁኝ በምን እረዳለሁ የሚል ሐሳብ ነበረኝ አርሽ ቆፍሬ ራሴን መርዳት የማልችል ነኝና በቤተ ክርስቲያን ባለው ሙያ ግን ቢያንስም ቢበዛም ቢሆን ለሰው እንደተርፍ ቢሆን ቢታጣ እንኳን በቤተ ክርስቲያን አገልግሎት ተሳትፎ ሙሉነት እንዲኖረኝ እጥር ስለነበረ ሁሉንም የቤተ ክርስቲያን ሙያዎች ሞክሬያለሁ የበለጠ አለቃ ሊሰሩበት የሚችሉት ወይ የሚሰሩበት ሙያው በተለያየ ለነችም አሁን እንደነገርኩህ የቤተ ክርስቲያን ሙያዎችን በጠቅላላ ቃኝቻለሁ በቅኔም መምህርነት በዜማም መምህርነት በትርጓሜ መጻሕፍትም በተለይ በብሉያት አቋቋም እነዚህ ሁሉ ማስተምርባቸው ናቸው ለሰው ምትረፋቸው ናቸው ሁሉንም ቢሆን እና ከቤተ ክርስቲያን ሙያዎች ለሰው አልተረፋቸውም የሚመላቸው ነገሮች የሉም ነገር ግን አዲስ አበባ ከገባሁ ጀምሮ 12 ዓመት ያህል ብቻ አስተማርኩ እንጂ ከዚያ ወዲህ የኖርኩት በስብከት ነው በቢሮ ስራ ነው በቢሮ ስራ ይሁን እንጂ ስራዬ ከመጻሕፍት የተለየ አይደለም መጻሕፍትን በመተርጎም ድርሰቶችን በመመርመር በየቦታው ተገኝቼ በማስተማር ነው እግዚአብሔር እንደዚህ ያደረስኩት ታዲያ የእግዚአብሔር ጥሪ ስለሆነ ይመስለኛል እኔ አሳብ የምኞቴ በአንድ ቦታ ተቀምጬ ብዙ ተማሪዎችን ማስተማር ነበር ምኞቴ በተለይም ቅኔ ማስተማር ደስ ይለኝ ነበር በአንድ ገዳም ወይም በአንድ ደብር ተቀምጬ ማስተማር ነበር ምኞቴ ቤት ሰርቶ ከቤተሰብ ጋራ ወይም በአስተዳደር ውስጥ እኖራለሁ የሚል ሐሳብ አልነበረኝም አሳቤ በምናኔ መልክ በንጽህና በድንግልና ተወሰኘ በማስተማር ብዙ አባቶች ነበሩኝ በተለይም ያው ዲማ የነበሩ አለቃ ማርቆስ ብርሃኑ የሚባሉ አይነ ስውር የመጻሕፍትና የቅኔ መምህር የዜማ መምህር ነበሩ እና ለመጀመሪያን የሚያሳደጉኝ ያሰለጠኑኝም ለመጀመሪያ ጊዜ በቅኔ ሙያ ያሰለጠኑኝ እሳቸው ናቸው እሳቸው መምሰል ደስ ይለኝ ነበረ ከዚያም ቀጥሎ ደግሞ ኤንታየር የሚላቸው መንግስቱ የነበሩ ታላቁ የቅኔ መምህር ነበሩ እሳቸውም አይነ ስውር አይደሉም እንጂ በተባይተው በንጽህና በድንግልና የኖሩ ናቸው ከእሳቸውም የወሰድኩት ትምህርት ይህንኑ የሚከታተል ነበር አብዛኛውንም ደግሞ በልጅነቴ ገድለ ቅዱሳንም በማስነብብበት ጊዜ የደናግል የመነኮሳትን ታሪክ ማንበብ እና እነሱን መምሰል ደስ ይለኝ ነበርና እኔም በሀሳቤ በንጽህና በድንግልና በአንድ ገዳም ያለ ዘምድሞ በአንድ ትልቅ ገጠር ውስጥ ሰፋ ያለ ገጠር ለተማሪ በሚመች እንደ ዛሬው ተማሪ
ታዳሪ ትምህርት ቤት መማር የለም ለምነው መማር ቀፎ መማር ነውና ስራቱ ብዙ ተማሪ በሚችል የጠረ ስፍራ ላይ ተቀምጨ ማስተማር ነበር ፍላጎቴ በዚህ ድሜን መግፋት ነበር እንፈልግ እና ከጎጃም ወደ አዲስ አበባ ለመምጣት በ39 ዓመተ ምህረት ክብር መላከብርሃን አድማሱ አጎቴ ናቸው እና እሳቸው ወደ አዲስ አበባ ይዘውኝ እንግዲህ ብለው ይዘውኝ ሲመጡ አልሄድም እኔ የፈለጉት ወደዚህ ነው ወደ ዋድላ ወደ ጎንደር ነው እንጂ ወደዚህ መሄድ አልችልም ብያቸው ነበር እሳቸው ግን የለም በርሰት መልሳለሁ ብለው ይዘውኝ መጡ ከመጣሁ ዘንድ ያን ጊዜ ንጹሃው ንጋስ ደስ እጨጌ ነበሩ እጨጌ ገብረ ጊዮርጊስ ነበሩ ገና ተሾመ ነበር እና ከጃንሁ ጋራ አንድ አዲስ ድርሰት ያዘጋጁት ስለነበረ በመስቱ አማካይነት በሊቀ ስልጣናት መልእክቱ አላ ወነት ይወፍሉስና እጨጌ ገብረ ጊዮርጊስ ሆነ አሁን መስለስ በመስቱ አማካይነት ታቀርባለህ አገናኛለሁ ብለው ነበር ይዘውኝ የመጡ መጋቢት አንድ ቀን 39 ዓመተ ምህረት እሁድ ቀን ቅዱስ ስላሴ ወስደው አገናኙኝ ያንዴ ጃንሁን እጨጌም የሚያስቀድሱ ያነበርና እዛ ይገኛሉ ማለት ያን ይገኛሉ ማለት ይዘውኝ ሄዱ ግን ትርሆኑ ግህር ባወቀው ነው ነገሩ ያን ያነት አልመጡም እና ከጨጌ ጋር አገናኙኝ እጨጌ በጊዜው ስለነበረኝ ትንሽ አቅሜ ህፃን ነበረ ምንም ወደ 18 ዓመት ገደማ ነበር መሰለኝ እና በዚያ ጊዜ ሲያነጋግሩኝ ሙሉ መልስ ስለሰጡኋቸው አሁን ታዲያ እንዴት ነው ሆነ መኖር ትፈልጋለህ አሉኝ እኔ ትምህርት የመቀጠል ነው ፈልጋለሁ ገና እቤት የምውልበት ጊዜ አይደለም እና ትምህርት የመቀጠል ነው ፈልጋልኳቸው እዚህ ብትማርስ አሉኝ እኔ ከተማ ምን እማራለሁኝ ከተማ ትምህርት መቀጠል አልችልም ብዬ እንዳልኳቸው የለም ግድ የለም አንተ የፈለግከውን እኔ አደርግልሃለሁኝ ይልቁንም አሁን ብሉያትን የሚማር ሰው ነውና የምንፈልገው ብሉያትን የሚያስቀርልን ስለምንፈልግ መምህር ፊላታውስ የሚባሉ ነበሩ ቅዱስ ስላሴ የሚያስተምሩ እሳቸው ዘንድ እንድትማር ያስፈልጋል ብለው 30 ብር ደሞዝ ቆረጡልኝ በዚህ ምክንያት ነው ከስር የቀረሁት ወደ አዲስ አበባ ከዛ ለጊዜው ያረፍኩት እዚህ ተክለ ሃይማኖት ቤተክርስቲያን ነበር ለጊዜው ያረፍኩት ወዲያው በጊዜው የነበሩት ልጆች ቀሳውስቱ ሳይቀሩ ዲያቆናቱና መዘምራኑ ሁሉ እንማርልን ብለው ተሰብስቦ መጡ እኔም ማስተምረው ካገኘሁ ምን አከራተኝ መማር ከቻልኩ ማስተማር ከቻልኩ ሁለቱንም አንድ ላይ ካገኘሁ ለምን ወደ ኋላ ላልውይ እዚህ ማስተማር ጀመርኩኝ 12 ዓመት መቃብሩ ተቀምጬ አስተማርኩኝ ግን ነው እየከበደ ይሄ በከተማው ብቻ ለሚሄድም ማልችልበት መንገድ የእግዚአብሔር ኃይል አጋጠመኝ ነገር እንዳላበዛብኝ ነው እንጂ ገና ስመጣ በገና አፋፍ ላይ አድሬ መልካ ተክለ ሃይማኖት በህልም ይደግማለሁ እና መስተሃገረ ከዚህ ወመርሃኒ ብዬ እጨርሳለሁ እኔ እንዳሰብኩት ደብረ ሊባኖስ እኖራለሁ የሚል ነበር ነገር ግን የእግዚአብሔር ፈቃድ አዲስ አበባ ተክለ ሃይማኖት የምኖር ስላደረገኝ 12 ዓመት ከተቀመጥኩ በኋላ ለሄድ ብልም የማይሆን ሆነ እና አስቤ ጓጠቅልዬ ስነሳ እታመማለሁ ሁለት ወር ሶስት ወር ተኝቼ እንደገና ይቅርታ ጠይቄ ነው ፈውስ የማገኘው ከዚህ በኋላ ተስፋ ቆረጥኩ እና እዚህ ቄሰ ገበዝ ወልደ ማርያም የሚባሉ የዚህ ቤተክርስቲያኑ አቅም የሆኑ ሽማግሌ ታቦቱ ሲገባ አብረው የገቡ ነበሩ ቄስ እሳቸው ወዳጅ ነበሩ እና ይጠብቁኝም ነበር በብዙ ሁኔታ ይጠብቁኝም ነበር ምክርም ይተረፉኝ ነበር ስለ ሁኔታዬም ስለ ህይወቴም ስለ ኑሮዬም ሁሉ ይጠይቁኝ ነበር እና እንግዲህ አንተ ልጅ በዚያም ብሎ ወደ ማይከለ ዘመን እየገፋ ሄድክ እንደ ትናንትናው ልጅነት የለም ዛሬ ሰውነቱ እየተጎዳ ነው ጤናም አላገኘህም እና በግድ ትዳር መያዝ አለብህ አሉ አይ የኔ ሀሳቤ እንዲህ ነው ብዬ እላይ እንደዘረዘርኩልህ በሙሉ ገለጽኩላቸው እስኪ ለሁሉም እጣ እንጣል ብለው 77 ቀን እያስቀደሱ 21 ቀን 3 ጊዜ እጣ ጣሉ ሞከሩ ትዳር እያለም ቢያለ ከዚህ በኋላ የለም አይቻልም ትዳር መግባት አለብህ አሉ እንግዳው ከሆነ ወደ አገሬ መመለስ አለብኝ ብያሰብኩኝ እዚህ ብዙ ሰዎች ጠይቀው ነበር ግን ወደ አገሬ መመለስ አሰብኩ ምክንያቱም ዘር ለመምረጥ አልነበረም ሐሳቤ በራሴ ህይወት ስለማልተማመን አንድ ነገር ቢሆን
ልጆችን ይዛ ወደ አገራት መመለሳለች የሚላሰብ ስለነበረኝ ነው። እና አገሬን በጣም ወዳለሁ። በተለይ ዲማን በጣም ወዳለሁ። እና ከሆነ ይሄር ከፈቀደልኝ የሚገኙት ዘሮች እዚያው ስሜ በሚጠራበት ቦታ ይኖራሉ የሚላሰብ ስለነበረኝ ወደ አገር ቤት ተመለስኩኝ። ከዛም ጋራ እናቴ በህይወት ነበሩና እናቴ ደግሞ ደስ እንዲላቸው ፈለኩና ወደ አገር ቤት ተመለስኩ። ከአገር ቤት የህግ ባለቤቴን ይዤ መጣሁኝ። ወይዘሮ ወርቅ ደስታን ወርቅ ትባላለች። ከተጋባን 35 አመት ነው። በ50 አመት ምረት ነው የተጋባን። 36 ሆኖ ነው 36 አመት ምረት ነው። አሁን 14 ልጆች አሉን። እግዚአብሔር ይመስገን። 3 ሴቶችና 2 ወንዶች ብቻ ናቸው እንጂ እንግዲህ ሁሉም ጨርሰዋል ትምህርታቸውን። እግዚአብሔር ከአሳቢ ባላሰብኩት መንገድ የኢትዮጵያ ህዝብ አስተማሪ ስላደረገኝና ፍላጎቱንም ለማሟላት ለተሳትፎ ስላበቃኝ ይበልጥ በጣም ደስ ይለኛል። እንኳንም ደስ አለዎት አለቃ። አድማጮቻችን፣ በኢትዮጵያ ጠቅላይ ቤተ ክህነት የሊቃውንት ጉባኤ ሰብሳቢ ከሆኑት ከአለቃ አያሌው ታምሩ ጋር ነው የምንወያየው። የአለቃ አንዱና ከፍተኛ ችሎታ አንደበተ ርቱዕነታቸው ነው። ሊናገሩ ወይም ሊያስረዱ የሚችሉትን ነገር በተብራራና ግልጽ በሆነ እንዲያውም ለማንኛውም ተራ ሰው ሊገባ በሚችል መንገድ ይገልጻሉ። በተሳካና በተያያዘ ሁኔታ ከአንደበታቸው የሚፈልቀውን ንግግር ለማቋረጥ ከንግግራቸው ማራኪነት፣ ከአገላለጻቸው ቅንጅት የተነሳ እሺ አይልም፣ ያስቸግራል። ለዚህ ነው እኔም በገለጻቸው ተውጬ አንዴም ብቅ ሳል ጠፋሁባችሁ። አሁንም ለጥቂት ደቂቃዎች ከአለቃ አያለው ጋር ትቻችሁ የዘመናዊ ተማሪ ቤት ገጠመኛቸውን እንዲያወጉን ላደርግ ነበር፣ ግን ሰዓቱም የለኝ። ይህ ስም ለማጠቃለያ ዜና እየተዘጋጀ ነው እና አጉል ከምንጀምረው ሁለተኛውን ክፍለ ውይይት ለሌላ ጊዜ በቀጠሮ እናስተላልፋለን።